አንተ ድጋሚ ወደ እስር ቤት መወርወር ትፈልጋለህ? መች ወጣን? ቢገባው ሁለታችንም ያለነው እስር ቤት ነው። ካሊል ኑሮ ራሷ እስር ቤት ነች። እስኪ ያለሁበትን ሀዘን ተመልከት። ሀዘኔ ይገባኛል፣ ግን እስከ መቼ ሙና መቃብር ላይ ተደፍተህ ትኖራለህ? እስከ መቼ? ሙና አንዴ አልፋለች። ስራን እንለውጣለን። በዛ ላይ በሰው የሚገኘው ጥቅም ካለህበት ሀዘን እንድትወጣ ይረዳል። ማሙሽ ነገር እኮ አላደርገውም። ምንድን ነው እንደዚህ ማካበድ? ጭራሽ እኮ ማንተዋወቅ ሰዎች ነው የመሰለኝ። አማና ማሙሽ እኮ ነኝ። ራሳችንን ካሏችን ሁለታችንም ጥንቅቅ ያለን ዱርጆች። ማሙሽ ዋት ምን ላድርግ? ይህን አስቀያሚ ሁኔታ አስታውሰኝ። አፍህን ዝጋ። በኋላ ግን ትጸጸታለህ። ጸጸት? ጸጸት ካልከኝ የሚጸጽተኝ አንተን እዚህ ውስጥ ከትቼ ላወጣ ባለመቻሌ ለእኔ እኔ ጸጸት? ለራስ ተጸጸት? እሺ፣ በዚህ ሎተሪ የማላገኘው ገንዘብ እዚህ አፍንጫዬ ስር ተሰንቅሮ ስለ ጸጸት ብታወራ አይገባኝም። ለአንተ ለራስ ተጸጸት። እኔ ወይ በደንብ እኖራለሁ ወይ በደንብ እሞታለሁ። ግራጁዌሽን ደረሰ አይደለም? አዎ፣ አባቢና ወንድሜ የሚሰጡኝ ስጦታ አውቄያለሁ። አጎቴ ግን አንተም እንደምትሰጠኝ አትነግረኝም? እኔ አጎትሽ ከሁሉም የሚበልጠውን ስጦታ ነው የምሰጥሽ፣ ግን በማዕረግ የምትመረቂ ከሆነ። እንዴ፣ በማዕረግማ ካልሆነ ምን ዋጋ አለው? ምን ዋጋ አለው ካልሽ አንቺ ታደርጊዋለሽ። ማዕረግ ደስ ይላል፣ መብለጥ ልክ እንደ ኮንስታንቲን ደሚስ። ይህን ስሜት ነው የማውቅ። ሜሞሪስ ኦፍ ሚድናይት። ኦኬ፣ ከጸረ ሞት ትንቅንቅ የሚለው መጽሐፍ ውስጥ ያለው ካራክተር። አውቀሽዋል። እና ተወዷል ማለት ሰውየው እኮ አስመሳይና በቀለኛ ነው። ልክ ነሽ፣ አስመሳይ ነው። አስመሳይነቱን ግን እኔ እንደ ብልጠት ነው ማየው። ግን ያለ ምክንያት አያገምም፣ አይበቀልም። ኬብሮን፣ ኬብሮን! Thank you.
ንብረት የዘረፋና የግድያ ወንጀሎች ተሰማ። እኛም ይህን ተከትለን ብዙ ተጠርጣሪዎችን ለመያዝ ብንሞክርም የወንጀሉን ፍንጭ ሊሰጠን የሚችል ሰው ማግኘት ግን አልቻለም። ይህ የሚያሳየው ወንጀሉ ምን ያህል በጥንቃቄ የተሰራ መሆኑን ነው። ያም ቢሆን እኛ ወንጀለኞቹን ከመያዝ ወደ ኋላ አንልም። ኮማንደር፣ እኔ ግራ ገብቶኛል። ማለት የቤተሰቦቼ ገዳዮች ሳይገኙ 3 ወር ሞላ እና በየጊዜው እንደዚህ አይነት ባዶ ተስፋ ሰጡኝ። ለእናንተስ ቢሆን ትንሽ አይከብድም? ኬብሮ ነመኝ፣ ቢዘገይም ወንጀለኞቹ ከህግ አያመልጡም። ነ ችልመን አየሽ፣ እኛም ችግር ይህ ነው። ተጠርጣሪዎቻችን ላይ ምን አግኝተን እንመን? ማስረጃም የሆነንን ነገር ማግኘት ይኖርብናል። ያንዳንዷ የቤተሰቦቼ ደም ትሰማኛለች። እናንተ ግን ገና የኔ ስቃይ አልገባችሁ። ይሄ ደም ትልቅ ዋጋ አለው። አንቺን ከዚህ ስሜት ውስጥ ለማስወጣት ምን አባቴ ላድርግ? ቅድሚያውን ለፖሊሶች ልስጥ ብዬ ነው እንጂ የቤተሰቤን ደም ሳልበቀል ዝም ብዬ የምቀመስ ሰው አይደለሁም። ታዲያ ምን እንጠብቃለን? ዝም ብለህ ፖሊስ ፖሊስ ትላለህ። ፖሊሶቹንማ እኮ እያያቸው። እኔ እምነት ደግሞ መቼም ገዳዮቹ ሊደርሱባቸው አይችሉም። ኬብሮን፣ ትንሽ እንታገስ። አልታገስም። ከዚህ በላይ በፍጹም አልታገስም። እና ምን አሰብሽ? ተደብቆ የተቀመጠ ነው ወንጀለኛ። ተደብቄ ሂጅ ያገኛል። እንዴት? ባለፈው ጭንብል ሲያወልቅ ያየሁትን ሰውዬ ጭፈራ ቤት ውስጥ አገኘሁት። እግዚአብሔር፣ ታዲያ ለፖሊሶች እንንገራ? በፍጹም አይሆንም። ይህንንማ በራሳችን መንገድ እንወጣዋለን። እነሱ ማስረጃ ምናምን ሲሉ የድል እንዲበላሽብኝ አልፈልግም። እመነኝ፣ ሁሉንም ወንጀለኞች አገኛቸዋለሁ። እነሱን ሳልበቀል መኖር ለእኔ ምን ዋጋ አለው? አጎቴ፣ አንተ ብቻ ከጎኔ የሆነ አግዘኝ። የአባቴን ድርጅቶች በአግባቡ አስተዳድርልኝ። ኖ ኬብሮን፣ እኔ የራሴን ድርጅቶች ምን አደርጋችኋለሁ? ባይሆን አንቺንም በአንዳንድ ነገሮች መተባበር ነው እንጂ ድርጅቶቹን በሙሉ መምራት አልችልም። አልችልም። ይኸውልህ፣ በየትኛውም ሁኔታ ውስጥ ቢሆን እነዚህን ድርጅቶች ለማስተዳደር ከኔ ይልቅ አንተ ትቀርባለህ።
እኔ ቤተሰቦች ምን ልንገር? ወልዴ አሪገን ለምን ነው ያለነሱ እንድኖር ፈረደብኝ ይላል? ከሚሳስ የኔ ቤት መኖር ትርጉም የሚያገኘው ባንድ መንገድ ብቻ ነገን እነሱን ስቃያት የቀሙት የሚወዱትን ሰው ማጣት ህመሙ ምን ያህል ከባድ እንደሆነ ይገባኛል። አይዞሽ አትረፍቶባል ዛሬ እንኳን ልሸኝ። አይ እደርሳለሁ። እጥም እክቸኛል። እነዚህ መጡት እነዚህንማ አይወልሽ እንዴት መሰለሽ ማድረግ ያለበት እነዚህን ይሄድና በድፍረት ይሄድና እያንዳንዳቸው እንዳይነኩሽ ለምናቸዋለሁ። ምን ጄ ቀድማና አባቱ ነገሻል ያልክ ስትፎክርብኛል ነበር እንዴ? አልሰማሽም እንዴ? ምን ታውንኮ ምንድን ነው ታውቁ? እኛው እንዶት በሴቶች ጉዳይ መጣላት ተተናል እኮ። እዚህ በዛ ቆቋቀ ፈሪያውን የሆነ ነገር በላቸው ይድና አንድ ነገር ልንገርሽ። ካሁን በኋላ ማሞ ሲያባርሽ ወደዚህ አትምጪ፣ ወደ ሌላ ቦታ ሩጪ። ወዴት? እግር ስላለሽ ብቻ ወደዚህ አትሩጪ። ባይሆን ውጪ። አልወጣም አልሄድም። ይድና የሆነ ነገር በላቸው። ወይኔ የሆነ ነገር በላቸው። አዎ አባት እና እናቴ ማን ፍሬንዴ ዘመኑ የኢንፎርሜሽን ነው። ተቀራርበን ፌስ ቱ ፌስ ብንወያይ አይሻልም? ልምጣ ወይስ ልቀር? ሰላም ፊት የታለች? የማሞሪ ውስጥ ነች። ለምን አትተኝም እንዴ? እስከ ሞት ነው እንደምትጠብቂኝ? ወይ አንዴ ፍትልያውስ
ባንቺ ተነሳኩ እንደ ደውል ቀጥቀጠው ጨረሱኝ እኮ እሺ እቺ ምን አላት ለፍቅር ሲባልኩ ብዙ ነገር ይኮናል እንደውም ካሁን በኋላ አይንሽን ማየት አልፈልግም እናው እቺ ምን አላት ለፍቅር ሲባል ገና ከዚህ በላይ ይኮናል ሄሎ አማኔት ነኝ መጥሽ እኔ ሁለት አይነት ህይወት ክፍለ ሰልፍ ያለው አንዱም በፍቅር ብርሃን አንዱም በጨለማ ከልጅነቴ ጀምሬ ያስቸጋሪ ልጅ ነበር በነዛ አመታቶች ውስጥ የብዙ ሰዎች እርግማን እንዳለብኝ አውቃለሁ ግን አንድ ቀን ሆኔም ሁኔታዎችም ተቀየረ ይህ እንዴት ሊሆን እንደቻለ ግን ታውቂያለሽ በፍቅር ምክንያት ያላንቺን ስምህን ረገምኩት በሷ ምክንያት ተለወጥኩ ግን ብዙዎቹ ባለፈ ታሪኬ ምክንያት እሷን ከኔ ነጥለው ወደ ውጭ ላኳት በብዙ ጣውረዶች ውስጥ አልፈን ደግመን ተገናኘን ተጋብተን ደስተኛ ሆነን ህይወት መኖር ጀመርን የሙና አባት እኔም እናታመው በየተራሞቱ በዛን ዓመት የልጅ አባት ለሆነ ነው ቢይ ስቋቋ ደስተኛን እንኳን አጣጥም ይውሳል ጨርስ ሙናን ከነ ልጅ ቦሊድ ምክንያት አጣዋት ሙና ሞተች ከዛ ሁሉ ነገር በቃ ባዶ ሆነ ባዶ ይሄም ታዩ መቃብር ይምስቴና ይልጂ ነው እንደምታይ ስቲና ልጄ ከአፈር በታች እኔ ከአፈር በላይ ሆነን ሁላችንም ሞተናል ታውቂያለሽ ኪሩ ሙና ለኔ እስትንፋሴ ነበረች አዝናለሁ ግን ጓደኛ እንኳን የለ ሶስት አብሮ አደግ ጓደኞች ነበሩ ከዴ ሄና ማሙሽ ከዴና ሄና በኔ ምክንያት ሞቷል ከማሙሽ ጋር በፍቅር ነው መንገድ መሄድን መርጠን ተራራቀ ጊዜም ቢሆን እየተገናኘናለን ሚስተር ማለቴ ሙና ምን አይነት ሴት ነበረች ሙና ባጭሩ ራሱ አለ ፍቅር አሳልፈ አይሰጠሽ ሴት ነች ስም ብለስ ታይም እኔና ሙናን የሚያመሳስለን ነገር የለም አለ ምን ጾታችሁ
ሌላው ቢቀር እሷ እንዳንቺ ሲጋራ ታንጨስ። ተሞን ተብስ ፈልጌ እንዳይመስልሽ። By the way, የነገርኩን ሰው የማገኘው ዛሬ ነው። ምን ትመክረኛለህ? ይቅርብሽ። ምን? ወይም ደግሞ በጣም ተጠቀቂ። ብዙ ጊዜ ወንጀለኞች ወንጀላቸውን ለመሸፈን ሲሉ ብዙ አይነት ወንጀሎችን ይሰራሉ። መጠንቀቁ ይሁን ግን የቤተሰቦቿን ገዳይ መበቀል ያልቻለ ወቃሽ ሊነዥ ከምዞር የመጣውን ፊት ለፊት መጋፈጥ አይቀልም ትላለህ? እሱ እንደ የህሊና ይለያያል። ግን እንደኔ ያመነችበትን የምታደርግ ሴት አስደስተኛለች። እነዚህን ሰዎች ታውቃቸዋለህ? አላውቃቸውም። አትዋሽ። አንተን ለማግኘት በጣም ብዙ ደክሜ ነው። ቅጥር ነፍሰ ገዳይ ጭምር መሆንን በደንብ ጠንቅቄ ነው የማውቀው። እኔ ስለምን እንደምታወራ አላውቅም። እኔ ንጹህ ሰው ነኝ። በዚህ ሰውነትህን ተራ በተራ ቆራርጬ ሳልገልህ ለምጠይቅ ጥያቄ እውነቱን ብቻ ትመልስልኛለህ? ለመጨረሻ ጊዜ ልጠይቅ፣ እነዚህን ሰዎች ታውቃቸዋለህ? ግድያው ላይ የተሳተፋችሁ ስንት ናችሁ? አምስት ነን። የሁሉንም አድራሻቸውን ስጠኝ። ማቆይ ሶስቱም ብቻ ነው። ሁለት እንዳልወሽውሽም እኔ እነሱ ቁጥር ነኝ። ይህን ስራ የሰጡኝ እነሱ ናቸው።
ይኸውልሽ፣ በፊት ከዚህ መቃብር ቦታ መመጣው በአንድ ምክንያት ብቻ ነበር። አሁን ግን በተጨማሪ ምክንያት የሁለት ሆኗል። አማንን በየቀኑ ማየት፣ ማግኘት ከምንም ነገር በላይ ያስደስተኛል። ምናልባት አንድ ቀን አማን ሲስቃ ይሆናል። ዛሬ ደግሞ አልመጣም፣ ረፍዷል። ደግሞ ልሄድና አልፈልገው። ብቻሽን ነሽ? አዎ። ምን ነው? አንቺ ግን እንደዚህ ሰላማዊ ሆነ ስትመጪ ትንሽ አይደብርሽም? በጣም ደፋር ነሽ ባክሽ። ባይሆን ሳይመጡ ውጭልኝ፣ ውጭልኝ። አልወጣም። እነዚህ ማሞና ቀጥቃጮቹ የተባሉት ደግሞ ኢንፎርሜሽን አያውቁ፣ ፌስ ቱ ፌስ ውይይት አያውቁ፣ ፌስቡክ አያውቁ፣ ስካይፕ አያውቁ፣ ዝም ብለው እስኪን ካ ብቻ እኔ መሰንዘር አቅቶኝ መሰለሽ? አቅቶኝ መሰለሽ? ሰነዝራለሁ፣ ግን ለሰላምታ ነው፣ ለስራ ነው፣ ለፉድ ነው። ይሄ ልማታዊ አስተሳሰብ የሌለው ጉማሬ ሁላ ቢያውን ጭል ውጭል። አልወጣ። እወድሃለሁ። እና አንቺ ስለወደድሽኝ እኔ ተቀጥቅጬ ማለቅ አለብኝ? እስቲ በእናትሽ በእናትሽ ልጠይቅሽ፣ ምን ነው የወደድሽው? ውፍረትህን። አትቀልጂ። አልቀለድኩም። ቦርቧራነትህን። ሳንቾይ የዋህ እኮ ነህ። ቀሉን ተይ አለ ዘፋኙ። ድጋሚ ልጠይቅሽ፣ ምን ነው የወደድሽው? እሱን ከሆነ አንደኛዬን ስሞት እናዘዝልሻለሁ። እስከዛው እኔ ልጠቀምበት። ትንሽ ታግሽ ታይልሽ። ይልቅ አንተም ቀሉን ተውና አሁን የመጣሁበት ጉዳይ ነበር። በአንተ ምክንያት ከአባቴ ተጣልቼ እሱ እንኳን ቢተው እኔ አልተውም። ሰምተኛል? ሰምተኛል አይደል? አዎ። እኔም እኮ ወድሻለሁ። ወይኔ ሳንቾ ፈሪ ነው ብላችሁ አባትና ልጅ በየተራ ጭንቅላቴ ላይ ትጨፍራላችሁ አይደል? ሰላም። የማን ጓደኛ ነህ? አይደለሁም፣ ልጁ ነው። ማለት የሙያ አባቴ ነው። አማን አስተማሪ ነው እንዴ? በእናትሽ ፍልጣቱኝ ወደ ገደለው ግቢ። የስራ ትእዛዝ ከሆነ እኔ ልቀበልለት ይችላል። ይቅርታ፣ ኬብሮን እባላለሁ። አማንም ማግኘት ፈልጌ ነበር። አማን ስለ አንቺ ብዙ ነገር ነግሮኛል። ምን ልጋብዝሽ? እርጎ ወይስ አምባሻ? ቴንክ ዩ፣ ቸኩላለሁ። አማንስ ዛሬ ቀብር ቦታ አልመጣም። በሰላም? አማን ትንሽ አሞታል። አሞታል? ያለበት ልትወስደኝ ትችላለህ? ይቻላል። እሺ። ዶክተር እባክሽ አማን እሺ ካለሽ ሆስፒታል ውሰጂ። በዚህ ከቀጠለ ሕክምና ሳያገኝ ሞተ። እኔም በፍጹም እሺ ሊለኝ አልቻለም። አማን ማለት ለእኔ ከወላጆቼም በላይ ነው። እሱ ከጎዳና ላይ አንስቶ እዚህ ባያደርሰኝ የኔም መጨረሻ አያምርም ነበር። እባክሽን ተባበር፣ አማን ሲጎዳ ማየት አልፈልግም። እባክሽን
እያደረክ ነው? ሸንኮራ ይበላ። አትቀልድ። እሽ ተነስና ሆስፒታል ልሂድ። አኩቴ የምን ጠብቀው አማን እሱ ነው ታውቃለህ ነው አማን ኬብሩ የማየው ነገር እውነት ነው ለማን እኔ ምን አለ እውነት ባልሆነና ደስ ማለ ግን አንተ እንደዚህ እንዴ ዘነስ ሳውንዶን ካላወኩም ነበር አጎትሽ ማለት እሱ ነው ና ጓደኛዬ ነሽ አሽው አንቺ ነሽ ማለት ነው አማን በጣም አዝናለሁ እንደዚህ አይነት ሁኔታ እንገናኛለን ብዬ በፍጹም አልገምትም ያንቺ ግምት ለጊዜው ይቆየኝ ማሙሽ ማለት ጓደኛዬ ብቻ ሳይሆን ወንድሜም ጭምር ነው ምንም ታረጉት አልፈልግም ያጣውስ ደግሞ እነማን እንደሆነ አልነግርም ታውቃለህ ጓደኛ ደግሞ የቤተሰቦቼ ገዳዮች ተባባሪ ነው። ስለዚህ በየትኛው መንገድ ቢሆን እንገለው እንደምንችላስ ያ የምንፈልገው በቀደም ማን በጊዜ ደርሳል ያ ማንንም የመጉዳት ፍላጎት አልነበረም ነገር ግን በሁኔታዎች ተገደል ነው ብለህ እንደውም ካሰባሉ ይግግሪም በጥንቃቄ አድምጥ ጓደኛ ከክብር አበሮቹ ጋር ሆኖ የቤተሰቦቼን ነፍስ አጥቷል ስለዚህ እሱን ለመበቀል በቂ ምክንያት አለ ነገር ግን እኛ ምን ፈልገው እሱን ጨምሮ ቀጥሮ ያሰሩትን ሰዎች ማንነት ማወቅና መበቀል
ችግሬን በደንብ ግልጽ አድርግ። አንተ ጓደኛህን ማትረፍ ከፈለክ ይህን ስራ ለኛ ትሰራለህ፣ ጓደኛህን በነፃ እንለቅልሃለን። ይህ ካልሆነ ግን ገብቶኛል። ቃላቸውን እንደምጠብቁ ምን ማስተማመኛ ለኝ? የለህም የለህም። ያንተ ማስተማመኛ እኛን ማመን ብቻ ነው። ጓደኛህን ለማትረፍ ከዚህ ውጭ አማራጭ የለህ። በተጨማሪም ለጓደኛ ይህንን እድል የሰጠ ነው አንተ ይህን ስራ በብቃት እንደምትወጣ ስላወቅ ነው። እሺ፣ እናንተም በደንብ ስሙኝ። ስራውን ጨርሽ። እናንተ ቃላችሁን ለማጠፍ ብትሞክሩ የዛኔ እናንተን ከሟች ቤተሰቦቻችሁ ጋር ቀላቀላችኋለሁ። ቃላችንን በንጠብቅ አለጋ አስቸጋሪ ሁኔታ ውስጥ ነው ያለው። ጉበቱ በመጠጥ ስለተጎዳ ከዚህ በኋላ ቅርብ የሆነ የሐኪም ክትትል ያስፈልገዋል። እንደው ሁኔታው ለክፉ ይሰጠዋል ብለህ ታስባለህ ዶክተር? መጠጣቱን ከቀጠለው ግን እንደነገርኳችሁ የቅርብ ክትትሉ የግድ ነው። ዛሬ መውጣት ይችላል። ከዚህ በኋላ ግን መጠጥ ማቆም ይኖርበታል። ኦኬ። እናመሰግናለን ዶክተር። ጓደኛዬም ወንድሜም አንተ ብቻ ነህ።
አዝናለሁ አዝናለሁ ይቅርታ አዝናለሁ። ተወቃ ያለፈው አልፏል። አይዞህ የምችለውን ሁሉ አድርጌ ከዚህ ነገር ውስጥ ወጣል። እሺ አማን እኛ ካንተ ጣላትነት የለም። የምንፈልገው ስራህን በትክክል እንሰራለን። ይኮነ እኛም ቃላችንን እንጠብቀን ወደፊት አብረን እንሰራለን። ያኔ ጓደኛህን በነጻ ልቀቀው። ስለዚህ አመሰግናለሁ። ደቂቃ በላይ ከቆይ ሆድ ውስጥ ብሎ ማ እኔ ነው? አዎ እና ልግባ? አዎ መሳሪያውን ጣለ። ቀስ ብለህ ቁጭ አድርገው። ላከ ወድኞች እናንተ ነው የገደልካችሁ? አንተ ነው የገደልከው።
ማለት ትንሽ ነው። አሁን ጉርቶ እስቲ አውሪውች እዲውሽ አድርጉኝ። ሪያሲ እንዳመጣው ተራሴው ወጣው። ምንድነው? ምን ቢገፋ ቢገሉኝ ነው? ማሙሽ አንተ በእኔ ምክንያት እንደዚህ ሆነ ከመይ ብሞት ይሻለኝ። አንተን ይውቴ ማትረፍ ግዴታ አለብኝ። ማሙሽ እይ እይ ቀና ነይ ቆሜ እንዳትሞት። የሞተሪ ወንድሜ ነው። በሕይወት እያለ እሱ እየነዳ ከጀርባ ሆኜ የሚሄድ ያስደስተኝ ነበር። ይህ ከሴኩሪቲ ካሜራዎች የተገኘ ምስል ነው። አማን ደግመን ልንገናኝ እንደ ይሄ ልጅ እዚህ ወንጀል ውስጥ እጁ አለበት ማለት ከባድ ኦፕሬሽን ገጥሞናል ማለት ነው። ምናልባትም የሙያ ብቃታችንን ሊፈታተን የሚችል ኬስ። አማን ማን ነው ኮማንደር? አማን ማለት እስከዛሬ በፖሊስነት ሙያዬ በሱ ደረጃ ካጋጠሙኝ ወንጀለኞች በጣም የተፈተንኩበትና የተቸገርኩበት ሰው ነው። ታራ ከተማ ሰራ በነበረበት ወቅት እንተዋወቅ። ታዲያ ተይዞ ለምን ለፍርድ አልቀረበ? ተይዟል። የስር ጊዜውንም ጨርሷል። ግን የሚገርመው እኔ ከማውቃቸው ወንጀለኞች ራሱ ለህግ ያቀረበ ብቸኛ ሰው። እንዴት? አማንን ለመያዝ ያልቆፈርኩት ጉድጓድ አልነበረ፣ ግን በመጨረሻ ራሱ ለህግ አሳልፎ ሰጠ።
ጥያቄው ግን በምን ምክንያት ወደ ቀድሞ ህይወቱ ተመለሰ? ክብሩን ወዳታል። እንት ማላቅን እሷ ግን በጣም ይወደደች ይመስለኝ። እንዴት እንደምትከታተል አይቻለሁ። አማሙ በጣም አፍቅር ሳንቾ በቃ አትርሳ። ተሰረው ጓደኛዬ ተሰረው የምሰራው ደግሞ የሱን ህይወት ለማትረፍ ያስሩት ይሆን እንዴ? ምንድነው ይናፈሱ እንደዚህ መንፈስ? መጥሪያ ያደረሰው ማለት እኮ ምንም ማለት አይደለም። ለጥያቄ ፈለጉት ጠሩት በቃ። ስጥንም የሚያወጣ ግን ይመስላል? አይ መስሎኝ። ምክንያቱም ለጓደኛው ሲል ይሄን አያደርገው። ተጨማሪም አንድ ነገር ውስጥ እኔ ያስጨንቀዋል። ምንድነው እሱ? ማለት ነው እሱ የሚገባ ሰው አለ። እኛ መጥፎ ሰዎች አይደለም። ስለዚህ ከዚህ በላይ አንቁጣው። ምን ማለት ነው? ከጓደኛው ጋር የሰራነው ድራማ ውሸት መሆኑን ንገረው። ደግ ብሮ ይሄን መንገር ለምን አስፈልግ? ነገርኩ እኮ እሱ ንጹህ ሰው ነው። እናትሽም ወንድምሽም ወንድሜም ንጹህ ነበሩ፣ ግን ሁሉም ተገለዋል። እኛ የምንፈልገው የነዚህን ሰዎች ደም መበቀል ነው እንጂ የሌሎችን ንጹህነትና አሳዛኝነት የምንመለከትበት ጊዜ ላይ አይደለም። እሱን አውቃለሁ። ግን አላማችንን በሌላ መንገድ ማስፈጸም እንችላለን። በምን አይነት መንገድ? እንጃ እንጃ። ግን በቃሽ በቃሽ። ከብ ሁኔታሽ አላማረኝ። አላማሽን እየሳትሽ። አልሳትኩም። እየሳትሽ ነው። እና አሁንም ቢሆን ነግረዋል። ይሄ የለየለት እብደት ነው። ረዳ ፈልጋለሁ። ማ? አንተ? እኔ? አዎ። አንተ ከለደ? አንተ ከነበርክበት የድሩጌነት ህይወት ከወጣ ቆይተሃል። አሁን እኛ ጋር ያለው መረጃ ደግሞ መመለስህን ያሳያል። የምትነግረኝ ነገር ይኖር? ስለምንድን ነው የምታወራው? አልገባኝም። አማን፣ ሁለት የግድያ ወንጀሎች የተፈጸሙባቸው ቦታዎች ላይ ታይተሃል። ሁለት 10 ወንጀል የተፈጸሙባቸው ቦታዎች ላይ 10 ንጹሃን ሊገኙ ይችላሉ። በአንጻሩ 10 ወንጀል የተፈጸመበት ቦታዎች ላይ አንድም ወንጀለኛ ላይ ይገኝ ይችላል። ይህ ምን ማለት እንደሆነ ላንተ አልነግርህም። ወንጀል የተፈጸመባቸው ቦታዎች ላይ መታየት በራሱ ብቻ ወንጀለኛ ሊያስብል ይችላል። ግን ያስጠረጥራል። ሌላም ጠይቀኝ ጥያቄ ከሌለ ይቅርታው መሄድ ይችላለሁ። ይችላል። አመሰግናለሁ።
አንድ ጥያቄ ነበረኝ። ሙናን ያፈቀርካት አስበህበት? ይኸውልህ አማን፣ ይሄ የአሁኑ ማንነቴን የፈጠርኩት የሳልሆኑ ሁኔታዎች ናቸው። አየህ፣ እኔም እንደ ሰው ሰው የሚሰማው ነገር ይሰማኛል። እውነቱን ልንገርህ፣ እኔ ከልቤ አፍቅርሃለሁ። ደግሞ አንተም ሳይገባ የቀረ አይመስለኝም። ስሜት አያደውኝ የተገናኘንበትን ዓላማ አትዘንጊ። እኔ እናንተ ቅጥር ነኝ። ደግሞ በደንብ ግልጽ ላድርግልሽ፣ ጓደኛዬ ነፃ ካወጣሁ በኋላ ይህኔ እናንተን ሕይወት አልፈልግም። እኔ ከጀርባዬ ብዙ መከራ የሚከተለኝ ሰው ነው። ሰዎች ላይ በደረሰው ነገር ከልቤ በጣም አዝናለሁ። በቆራጥነትሽ ውስጥ ብዙ ደስ የሚሉ ነገሮች አሉ። ቅርታው መሄድ እንችላለን? እሺ እንሄዳለን። ግን አንድ የምነግርህ ነገር አለ። እሱን የሄድ ማውራት እንችላለን መሰለሽ? እንደዚህ አይነት ቦታዎች አንቺ አለባበስ፣ አጠቃላይ የቤቱ ድባብ ሚስቴን ያስታውሱኛል። ይቅርታ። ዋክሽን ራስሽን ጠብቂ። ዋክሽ እኔ ሲያላንቺ ማናለ። ዋክሽን ዋክሽን ተጠንቀቂ። ያንቺን ማጣት አልፈልግም። ዋክሽ እኔ ማስብልኝ እንጂ ፕሊስ። ህይወትሽን ስላተረፈልኝ ባለውለታዬ ነው። ስራውን ከጨረሰ በኋላ ምን እንደምሸልመው ነው ያውቃል። አልነገርሽውም አይደል? ነግረው ስለ ሁኔታ ተፈጠረ። አጎቴ ለአማን መንገራችንን ልታምንበት ይገባል። እስኪ አስበው፣ እኔን ህይወት ለማትረፍ ሲል ራሱን አሳልፎ ሰጠ። ቆይ እሺ፣ በዚህ ጊዜ ለጓደኞቹ ሲል ለሰዎች ሲል ራሱን አሳልፎ የሚሰጥ ማን አለ? እሱን አውቃለሁ፣ ግን ወቄ አማን አደገኛ ሰው። እውነቱን ያወቀ እንደው ለእኛ የማይመለስ። ቆይ በምን ምክንያት? ሞኛ አቱኛ ዋሽተን እያሰራ ነው። ሰው እያስገደለ መሆኑን ሲያውቅ ዝም የሚለን ይመስልሻል? አዎ በእርግጥ ይበሳጭ ይሆናል፣ ግን እኛ ምን ሊያደርገን ይችላል? ይገለናል፣ ይገለናል። ደግሞ እኛ ሳንሆን የዋሸነው ማሞች ነው ለገንዘብ ሲል አሳልፎ ይሰጥ። እና አሁንም እውነቱን ለመናገር እንደወሰንሽ ነው? አዎ። እሺ፣ ቢያንስ ስራውን አልጨረስ ነው። ስራውን እስኪጨርስ ትንሽ ታገሽ። ምክንያቱም ስራውን ከጨረሰ በኋላ ከነገርኩት
አላማችንን እንዳሳካን ስለሚያ ከዛ በኋላ ምንም ብነግረው አያምነኝ። እኮ ግራ የገባኝ ስራውን ከጨረሰ በኋላ ቢያምን ባያምንኛ ምን ያደርግልና? ደብቆሽ ይብቃ። ሌላ ነገር ካለሽ ንገሪኝ እንወያይ። ከብሩ ስታኩቲ ምንም ማንም መቅጣት አልፈልግ። ለምን ለምን አላማዬን አልሳትኩም ትያለሽ? አሁንም አልሳትኩም። ማፍቀር የሌለብሽን ሰው ነው ያፈቀርሽው። ይሄ ደግሞ በኋላ ትልቅ ዋጋ ያስከፍለናል። የሁለቱም ወጮች ኬስ ተያዥነት አለ። ይህን እንዴት ልትል ቻልክ? ኮማንደር፣ ይሄ ከሶስተኛው ሟቿ ላይ የተገኘ ፎቶግራፍ። እነዚህ ሶስት ሰዎች ይተዋወቃሉ። ባጣራነው መረጃ መሰረት እነዚህ ሟቾች ይህንን ሰው ጨምሮ በተደጋጋሚ ብዙ ወንጀል ሪከርድ ያለባቸውና ብሎም ፖሊስ በጥብቅ የሚፈልጋቸው አደገኛ ወንጀለኞች ነበሩ። ይህን ሰው ሳይገሉት በፊት በህይወት ካላገኘ ነው ምናልባት ይህ ኬዝ ለአንዴና ለመጨረሻ ጊዜ ተዳፍኖ ቀረ ማለት ነው። ስለዚህ በደንብ ስሙኝ። በበኩሌ ከዚህ ወንጀል ጀርባ አማን ለመኖሩ እርግጠኛ ነኝ። ታዲያ ለምን አማን እናንይዝም? አይሆንም። በእኔ ግምት አማን ይህን ወንጀል በራሱ ሊሰራ የሚችልበት ምንም ምክንያት የለውም፣ ለሰው ተቀጥሮ እስካልሰራ ድረስ። ምናልባት አማንንም ብናስረው አሰሪው አካል አራተኛውን ሰው የሌላ ሰው ቀጥሮ ሊያስገድለው ይችላል። ስለዚህ አማንን ማሰር ምንም ጥቅም የለውም። ከዛ ይልቅ አማንን በጥንቃቄ መከታተልና በራሱ መንገድ ሄደን ሳይገድለው መድረስ መቻል ይኖርብናል። አንድ እውነት ነገር ፈልጌ ነበር፣ ግን በቃ ልፈጠረው ነገር አልቻልኩ። ምኑ ዋሻው ነገር አለ። አዎ አማን በአሁን ሰዓት ምንም አይነት ወንጀል ውስጥ መግባት የማይፈልግ ሰው፣ ግን የገንዘቡ መጠን ከጨመራችሁ እሱ እምቢ ቢልም በሌላ መንገድ እኔ እንዲሰራ አስገድደዋለሁ። በምን አይነት መንገድ? እንዴት እንደሚመጣ እኔ አውቃለሁ። አማን ጓደኞቹን በጣም ይወዳል፣ ለእኛ ሲል ዋጋ ይከፍላል። ስለዚህ እናንተ እኔ እንደጎዳችሁኝ ያስመስለን እሱ ፊት እንቀርባለን። እኔ እናንተ የቤተሰባችሁ ገዳይ እንደሆንኩኝ ትነግሩትና እኔን ማስለቀቅ ከፈለገ ስራውን እንዲሰራ ታስገድዱታላችሁ። እናንተ ድራማውን በአግባቡ ከተወጣችሁት ማን ይሰራዋል? ግን ተረጋጋና ዘባኝ። ካድወሽ እኔ ያዙን ባሽን አቁ ተጠናችሁ አርጋችሁ ምን ዋጋ እንዳስከፈላችሁ ታውቃለሽ። ወላጆቼ ቀብር እዚህ አልነበረ። መጀመሪያው ማላሜ ለማዛጋት ላይ ቀረቡ። ግን ቀርቤ ሳይ የፍቅር ሰው መሆን ሰው ስለስቦ ተጨነቁ። ፍቅር አሁንም አንተን ወርዴና አትመስለኝ መኖር ስላልቻል ቀድሜ ነገርኩኝ። ቢያንስ ስራውን እስክትጨርስ መታገስ ይችላል። ማን ይቅርታ አብኝሽ ነው።
ወዴት ነው? ነግሬሽ ነበር፣ እኔ ከጀርባዬ መከራ የሚከተለኝ ሰው ነው። አሁንም በእናንተ ስራ ዳግም ሌላ የህሊና ቁስል ሰጣችሁ። አመሰግናለሁ። አማን እንደዋሻው ታወቀ ማለት ነው። ውላችን ግን ያህል ነበር። አዝናለሁ። አዝናለሁ? ምንም ማድረግ አልቻለሁ። እሺ፣ ማወቁም ሲወቅ ምን አለበት? ስራውን እንኳን ስተም እንድጨርሰስ ብትሰራ። ስራውን አንተ ጨርሰው። እንዴት አድርጌ ነው የምጨርሰው? ተጋፈጥ፣ ተጋፈጥ። አስታውስ፣ ዴንሪስ የሚሉት ሰውዬ ትልቅ ደረጃ ላይ ደረሰው ነገሮችን ተጋፍጦ ነው። ተጋፍጥ። አማን፣ ኖ አይሁን። አማን፣ አማን፣ ሰዎችን እንደገለበት መስጣችሁ። ተረጋጋ አማን፣ እኔን ገለ ሌላ ጽፍት ውስጥ እንዳትገባ። እሺ በተደጋጋሚ ስራውን አብረን እንድንሰራ በጠይቄ እምቢ አሻፈረኛል። ምን ላድርግ? ይህ ስራ ደግሞ ካንተ ውጭ ማንም እንደማይሰራው አውቃለሁ። ሁለት ሚሊዮን ብር ማለት 80 ሚሊዮን ህዝብ እንኳን መገን የማናገኝ ነው። አሁንም ጭንቅላት በገንዘብ እንደታወረ ነው። ስራውን ተሰርተን ከጨረስን በኋላ ገንዘቡን እኩል እንከፈላለን። ምን አጠፋሁኝ? በእናንተ ምክንያት ምን ውስጥ እንደከተትከኝ ይገባል፣ ይገባል። በአንተ ፍቅር ምክንያት ሞተዋል። ዝም በል አልልም። ምን አዲስ ነገር አለ? አንተም ትላንት ይህንን ታደርግ ነበር። ይኸው መግደል ነው የምትፈልገው? የምፈራ መስሎ ከታየ ተሳስተሃል።
አማንን ልትከጂው አይገባም ነበር። አማን እኮ በጣም ነው የሚወድ። አንቺ ቀድመሽ ባትዋሽ ኖሮ እሱ ግን ሊረዳሽ ይፈልግ ነበር። ከዚህ በላይ ከአንቺ ጋር ባላወራ ደስ ይለኛል። አማን አማን የት ነው ያለው? የሆኑ ሰዎች ሰው በጣም ደበደቡኝ። አሁንም አንተ ካልመጣ ይገሉኛል። አንተ ሲንዲ ከመጣች
ታውሳለህ? ሙና መቃብር ላይ እንስራ ብዬ የጠየቁ ስራ የክብሮንን ቤተሰቦች መግደል ነበር። አንተም ቢያልክ እኛ ሰራ የተገደሉት አራት ሰዎች ይሄንን ጨምሮ ግድያው ላይ አብሮን የተሳተፉ ሰዎች ናቸው። እኛን ደግሞ ቀጥሮ የሚያሰራን አቦቷ ነው። ጭካይሲ ከወራቶች በኋላ ነገሮችን ፈልፍላ እኛ ላይ መድረስ ቻለች። በዚህ ሂደቷ ከቀጠለች እኛ ላይ መድረሷ ስለማይቀር ግድያው ላይ የተሳተፉትን ሚስጥሮቻችንን ሁሉ የሚያውቁትን ሰዎች ማስወገዱ ይግድ። ሰዎቹን የማስወገዱን ስራ ደግሞ እንዲሰራ ለሚመረጥ ነው። አንተ ክብሩን ሳታውቅ ለእሷ ያሰብን በማስመሰል ባንተ ጉዳይ ዋሽተን አሳመናት። ከመጀመሪያው እሷንም ከቤተሰቦቿ ጋር መግደል አይቀልም ነበር። አጎቷ እነዚህን ሀብቶች በእጅ ውስጥ የሚይዝ ድረስ የክብሩን በህይወት መኖሩ ያስፈልገው ነበር። ከዛ በኋላ ቢገላትም ፖሊስ አይጠረጥሩ። እኔ በበኩሌ ስራውን ሰርተህ እንድትሄድ ነበር የምፈልገው። ግን መጥፎ ግጥጥሞሽ አቅጣጫውን ለወጡት። ክብሮን አፈቀረች። በሚስጥር የሰራነውን ስራ ሁሉ ለአንተ ልትነግር ሆነ። ስለዚህ ሚስጥሮቻችን ሁሉ ተደብቀው እንዲኖሩ ግድያው ላይ የተሳተፉት ሚስጥሮቻችንን የሚያውቁ ሰዎች ሁሉ ማስወገዱ የግድ ነው። ክብሩን ሚስጥሮቻችን ሁሉ ለአንተ ከመንገሯ በፊት የዛን ቀን ማታ ልንገላት ሞከረን፣ አንተ አዳንካት። አንተ አሁን ግን ሳንወድ በግድ አንተንን ክብሩንንም ማስወገዱ የግድ። ክብሩንን አሁን አጎቷ ሊገላት፣ አንተ ደግሞ እኔ ልትገለኝ ተስማማችሁ። ምንም አማራጭ የለኝም ጓደኛዬ። ወስነሃል ማለት ነው። እንዳትዞር። እውነት አንተ ይህን ማድረግ እኔ ላይ ቃታውን የመሳብ ድፍረቱ አለ። ዙር በደንብ መሞት ወይ በደንብ መኖር። ዙር አቴ አትፍራ። አይን አይኔን እያየህ ተኩስ። የማላደርገው መስሎ ከሆነ ተሳስተሃል። አስታውሳለሁ፣ ልጅነታችን በጣም ያምር የእውነት ምን እንዋደድ ነበር። እሱን እንድትነግረኝ አልፈልግም። ምን ያደርጋል፣ በተሳሳተ መንገድ ሄደን መጨረሻችን አለማል። ለነገሩ ለእናንተ እንደዚህ መሆን ተጠያቂ ነው። ይህን ህይወት ከጅማሬው ያሳየኋችሁ ነው። ነገር ግን ጓደኛን መካድና ሰውን መግደል አስተማርኳችሁ። ከወሰንክ ተኮስ፣ አትሰስተኝ ግደል። አንተ ከምትገድለኝ በላይ በአብሮ አደግ ጓደኛዬ በአንተ በወንድሜ ከመካድ የበለጠ ሞት ተኩስ። ያው ግደለኝ።
ይጎተታል። አትልም ባቡሽ ይጎተታል። ኖ ወረደ አጉታ ገልበል ይጥላት ድረስላ ሳንቾን ነው ታሰርኩ ቦታ ታገኘዋል ስልካት አዝናለ ወዳለው ዛሬ የደስታዬ ቀን ነው። ጠላቶቻችንን ድል ያደረግንበት ቀን። ማሙሽ እንዳለ እንደምትለው ጥኛ በሚገባ በሚገባ ለዛም እኮ ነው ደስተኛ እመኝ። ዛሬ ግማሽ የሚባል ደስታ የለም። ቺርስ። ኬብሮን ዛሬ ጠጭ። ያደካከመሽ እንደሆነ ይገባኛል። ቢበዛ 15 ደቂቃ ብትሰቃይ ከዚያ በላይ መርዙን ማቆምሽ እናም ከቤተሰቦችሽ ጋር ትገናኛለሽ። በሰላም ይሄን ደረቅ አጎቴ አረመኔ ጨካኝ ነህ። ነይ ነይ ነው ነይ
ይልቅ ሰዓት ሞጪ አንተ አንድነት ትችልንልሽ ገሪ ተቆርጭ አንድ ረማትስሽ አባትሽ ወይም ወንድሜን ከልጅነታችን ጀምሮ እየጠላሁት ነበር ያደርግን እሱ ሲሳካለት እኔ የሱ የበታች ሆንኩ እናም ብስጩ ስለነበርኩ ሱስ ውስጥ ተዘፈቁ ከሱስ ላድንህ ነው በሚል ሰበብ በተደጋጋሚ ጨክሞ አሳሰረ ለምን ይመስልሻል ካባታችን ሀብት ሊያልቀኝ አስቡ ካባታችን ንብረት ሊያሸሽኝ አስቦ ዘንግዜ በኋላ ሰርቼ ከማግኘት ይልቅ የእሱን ሀብት መመኘት ጀመርኩ። እናም በደንብ ተዘጋጅቼ የልቤን ፈጸምኩ። ይኸው ያባቴም ያባትሽ ማለት በእጄ ገባ። አንቺ ነበርሽ የቀረሽ። አንቺም አሁን ከጥቂት ደቂቃዎች በኋላ ሞቻለሽ። እባብ የእርግብ እንቁላል አይጥልም። ስቃይሽን አበዛው መሰለኝ። ልቀላግልሽ። ኮማንደር ወንጀለኛው በቁጥጥር ስር ውሏል። ክብሮ አንቺ በጣም እድለኛ ሴት ነሽ። ሎስተርሹን መርዛማ መድኃኒት ወስደው ከሞት የተረፉ ጥቂቶች ናቸው። አመሰግናለሁ ዶክተር። በይ እንግዲህ ዛሬ መውጣት ትችያለሽ።
አማን እንዴት ነህ? ዛሬ ነው ሞጣ ለማን ጥላይ እንደሄደ እኮ ማንም የለኝም። እባክህን ትተኸኝ አትሄድ። አፈቅርሃለሁ። አብረን እንኑር። አይ ኪብሮን ዋው ዛሬ በጣም ተሽሎሻል። አምባሻ ማዘውተር ሸምሽ እንዴ? አንቺ ማሙ ፈቅዶልና ላላልሽ ነበር እንዴ? እና ምን ልሰሩ ነው? ሳንቾ ማሙል ኮን የመጣ ነው ለነጣላ ሳይሆን ይቅርታ እንደይገኝ። እኔ መጀመሪያ ማውቄ ነበር። እና አሁን ኢንፎርሜሽን ፌስ ቱ ፌስ ውይይት ኮንቨርሴሽን ገባችሁ ማለት ነው? ፈጣሪ ወዳቸዋል። ያንዳንድሽን ጥርስሽን ሳላረክፍልሽ ተረፍሽ።